ምንድ ውስጥ እግርሽ የምናየው? ቆሻሻ እያሳጠቃት ፈንገሱ አይደለም? ፈንገሳል ሻትምታይን ግን ይችላል። ምን አቁም ይጣበዋል እኮ መገዝገዝ። ምንድን ነው ሌላ ነገር እንዲህ ብጠሩ ይመደረስ አደኩ አርቲ ስቀው በዳት እንኳሽ የመጠባት ነገር የት አግኝቼ ነው የምጠባው? ሸባቲ በልጅነት ሳጠባ ነው እንደዚህ እንስራ ያከልከው እንስራ ውስጥ ይቀቅሉ። አይ እንስራ ትልቅ ነው አባቴ። በጫካ የሚኖሩ ሰዎች አንቺን ሳይድ ዲሽ ነው የሚያደርጉሽ። ቁጭ ብሎ እንደዚህ በእሳት እዛው ጋር የሚያበስ ጣስ ትላለህ። አይነ ባለጊኒ ሳይድ ይሻላል። ምን አለ እንጂ አንተ ጎላው ነው በቃው እየተጨለመ ጠብትና ያንተ ግን እኮ ፕራክቲክስ ነው ቦስ። ላንጉጅ ሳነፎን ኩንጂ ስፓኒሽ በደንብ እንትን ነበር። እስቲ እግዚአብሔር የት ለምደሽ እንትና መጣቆም ነፍ ቋንቋ ነው ካሱ ሰቦቃ ነው የሚባል። ከካሱ ሰቦቃ 18 አይነት ቋንቋ ነው። ምን እሱን እዛ ተወሮ ተምሮ ነው እዛ በቃ አታውቂውም። ዝም በይ እኮ እስቲ ላንቺ ማውቀሽ እኮ ስፓኒሹንም አላዳበርሽም። አይ እኔም እኮ ስፓኒሽ የማይችል ሰው ፊት ነው የማወራው። ለዛ ነው እንዲህ ታዲያ አጥር ስር ተመረሽ እንዴት ነው የምትወስድ? አሁን ሰላምታ ለምሳሌ ኮሞስታስ ኮሞስታስ ፖርቹጊስ ነው። በደሽ እንትን ደህና ደሩ በይነስ አዲዮስ አደና ደሩ አንቻው የነፋች ነው ቼክ አድርጉ። አይ እግዚአብሔር ምን ሰላምታዎቹ ምናምን ትራንዳለ ከፍቼ ምንስ ነው ለምን ሆነ ማይገናኝ ወይናስ ነው ቺስ ወይናስ ታርዴስ ደናዋሉ ደናደሩ ነው አባቴ። ይሄ ደናደሩ ነው ወይናስ ታርዴስ ደናዋሉ ነው ምናምን ወይናስ ታርዴስ ብለ ሰርች አርክሽ አ ሰላምታዎቹን ምናምን ምናምን እኮ ይሄ የትኛውንም ቋንቋ ቀርመህ የምትችለው እነሱ ነው እኮ። እሱን እኮ ነው ያልኩሽ። አልቻልሽ ማንቺ እሱ እሺ አዲዮስ ብለ ቼክ አርክሽ ቼክ አርክሽ። እኔ እኮ አሁን እንዴ ሙሉ ለሙሉ እችላለሁ እንዴ ያልኩ ያባለ ለኔ ደግሞ ከይኔ ካለው ተቃ አንደቃታ አንተ ፍሬንች ዶሮ መቁረጥ ጀምረው እንደሆነ ታዲያስ የኩታ ፋሚሊዎች እንዴት ናችሁ? ዛሬም በሌላ የሪአክሽን ቪዲዮ ተመልሰን መጥተናል። ዛሬ ዘን የመጣ ነው የጂመሳይ የኒሁኛ የኒሁኝ በተሰኘ የሙዚቃ ክሊፕ ላይ ነው ሪአክት የምናደርገው። እንደተለመደው ቪዲዮያችንን ከወደዳችሁት፣ ቻናላችንን ከወደዳችሁት ላይክ፣ ኮመንት፣ ሼር እና ሰብስክራይብ ማድረጋችሁን አትርሱ። እስኪ ቪዲዮ ምን ይመስላል የሚለውን አብረን እናያለን። አብራችሁን ቆዩ። ቶሎ ተሙዚ ቦታ ቀርባለሁ። አቤል ነው ይው ማነ አቤል አለ እዛ ውስጥ ይው ላይፉ ፋል ምን ሆኖ ነው ይው ምን ሆኖ እንደዚህ ያያየ ነበር? ይሄ እግሯን ያያየ ነው ይመስላል። ምድሩን እያየ ሼፍ ዮሐንስ እና አቤል በጣም አንለያይም ብለዋል። ይጥረሳል ካሜሩን
ጋር እስኪ ፖዝ አድርገን ቲ የሙሳን ቀለም ይጣባችሁ ልጅ ያ በኢየሱስ እንግባር እንዴት ነው የምትዩ ግን ጫማ ማሰሪያው ነው ወላሽው እናዛ በሱ ይው ዴሊ ትሪ ገምር ነው አዳፕተር መስሎኝ ነበር ታቃል አዳፕተር መስሎኝ ነበር ታቃል አዳፕተር መስሎኝ ነበር ታቃል ያገኛችሁት በእናታችሁ ምን ነው ግብስኪ እኔ ጃቦስ የሆነ ኮንፊዩዝ ዶኒ ሰማይ ነበር why አ ዘመው የሆነ ካቺ እንደመሆን ይደና የሆነ ሳለይ ደሞ ካቻፕ የሆነ ነበር ዳታ ዳታ ጎነ አላ አረጨው ካጂ መሳይ ከዚህ በፊት ከሰራቸው ስራዎች ይኛው በደንብ አሪፍ ጠብቄ ነበር እንደበፊቱ አልሆነልኝ ግን ስቲል የሆነ ደግሞ የምትጠላውም የሆነ ደባሪ የምትለውም ስራ አይደለም። እኔ መሀል ላይ ነው ያለሁት። ዜማው ከዚህ የበለጠ ማማር ይችል ነበር አይ ቲንክ። ቪዲዮም ደግሞ ቪዲዮ ከበፊት አሁን 16 ባለፈው የማን ነበር የሰራ ነው በጣም ይወደ የቡዜማ ነው የተጨቃጨቅንበት። የዛን ክሊፕ ኳሊቲ ሎኬሽኖች ምናምን ላይ ይሄኛው ስቴይ ብዙም የተጨነቁበት አይመስለኝም ሴታፑ ምናምን ኢቭን ባለፈው ሮቢ ያልኩ የሆነ ቀጥታ ከካሜራ የተወሰደ ከለር ምናምን ያየው መስ አንተ ታብራራዋለህ ግን ብዙም እንትን አይደለም እኔ እንጃ 7 ነው የምሰጠው ለኔ ደግሞ ላይ ከይዘው ተቃራኒ ነው ላይ አሁን ለምሳሌ ይሄኛው እዚህ ቪዲዮ ላይ ሴታፑ ሎኬሽን አይደለም ዲዛይን የተደረገ ሴታፕ ነው ያኛው ሎኬሽኑ ብቻ ራሱ ነው ቻለ ይገልልሃል ይሄኛው ግን የተሰራ ሴታፕ ነው እንደኔ እንደ ክሊፕ ይሆን አንዳንድ የውጪ ቪዲዮዎች ላይ የምናያቸውን ነገሮችም አይቼበታል ይሆነ ሙከራው በተለይ እቺ የሆነ ቦታ ላይ ባክግራውንድ አራት ማዘን ታደርግና ልክ ተዝካላችሁ የእንትና ማነው ሳላስ ጸብዩ እሱ ዘፈላይ ማነው ካሻሙ አው እና የሆነች ቦታ ላይ ማታስበው ቦታ ላይ አራት ማዘን የሆነች እንትን ፕሪንት ታደርግና ዲዛይን
እና አሪፍ ነው ለኔ ክሊፑን በጣም ወድጃለሁ ዘፈን ወይስ ደሞ እንዴ ነው ይሄ በአንዴ የምታቀው አይነት ዘፈን አይደለም ለኔ ቀስ ይያለ ግን የሆነ ስታዳምጠው ደስ የሚል ዘፈን ይመስለኛል ላይክ በጣም የሆነ የሚይዝህ አለ አይደለ በተለይ ግጥሙ በደንብ ስትችልውና ስታቀው ያዘን የሚመጣ ሙዚቃ ይመስለኛል ክሊፕ ወይስ ማለቴ በጣም ያምራልን ባትል ግን በቃ እንትና አንድ አንድ ቦታማ እንደዚህ የተጣመመው ለካሜራ ነው ስትሬት ያለውና ማለት ነውና ግን ሱንሱን እንኳን በቀነሰበት ለኔ ስምን አይገርም እኔ ግን በጣም በቃ ያያዩት ክሊፕ አልተሰራለትም ይያልኩኝ ነበር ለሙዚቃው ማለት ነው ሙዚቃው ምናምን ይይዛል የሆነ ዜማው ምናምን ቀድም እንዳልሽው ካች እንደማድረግ ይልና ግን ይሁን ደስ የሚል ነገር አለው ዘፈኑ ግጥሙም አሪፍ ነው ግን ክሊፕ አልተሰራለትም ለምንድን ነው አልተሰራለትም ያልኩት የዳይሬክተር ችግር ያለው ሰዎቹ በጣም እያስመሰሉ እንደሆነ ያስታውቃል ሆነው ታላለም በጣም አክተርማ ምን ሆነ መሰለ አክተር ወይስማ እንደ እንትን ነው ይሄ በቃ ብር ካለ ምንም ነገር ውስጥ ገባለ የሚባለው ነገር አለ አይደል ሁሉም ቦታ ያንተ ነው እንደዛ ነው ይመስል አዎ እና አበላሽተውበት ነጭ ቦታ በተለይ የባክግራውንድ ቦታ ላይ በቃ ከኋላ ያሉትን በጣም ሳያቸው ነበር ይሁን ግራ ተጋብተዋል ነገርና እሱ ትክክል አይደለም ወይ ሰዎቹም ቀንሶ ሁለቱ ብቻ መስራት ቢችሉ ምናምን እሱ ሷሪፍ ነበር ዝም ብሎ ሰዎቹን አጠራቅሞ ከመያስገባቸው ሁለት ቦታዎች ላይ ጥራታቸው አሪፍ ነው እቺ በፊደሎች በእኛ የጫ ምናምን በአገር ውስጥ በአገርኛ ፊደሎች እንትን ያለውና ጎማው ጋር ያለው ፓርት እሱ በጣም አሪፍ ነው እንደሱ አይነት ነገሮች ላይ ወይ ተጠቅመው ቢጨርሱ አሪፍ ነበር ሌሎቹ ይሄ የግብዣው ቦታ ምናምን ምንም ደስ አይልም ትርጉም የለውም ወይ ዳይሬክተሩ ሆኖ ያለ ግን እንደ ቅድም ሴታፕ አሪፍ ነው ዳይሬክተሮቹ ግን አልሰሩም እንዲያርጉ በዚህ አቴንሽናቸው እዚህ አጥተሩና ሚል ነገር እንተም ቢሉ አሪፍ ነበርና እሱ አበላሽው እንጂ ዜማው አሪፍ ነው ካራክተር መረጣ ላይ ካራክተር መረጣ ትክክል አይደለም ልጅቷም ብዙ ደረት ብቻ አሁን የኔ ሁኝ የምትባል አይደለች የኛ ሁኝ የምትባል የኛ ነሽ የምትባል የኛ ነገር ልጅና እኔም እንደይድ ነው 7 ነው መሰጠው እሺ ኩታዎች እኛ በዚህ መልኩ ሬት አደረግነው እናንተ ምን ትላላችሁ እዚህ ክሊፕ ላይ እንዴት አያችሁት ክሊፑን እሱን ኮሜንት ላይ ያስቀምጡልን የዛሬው የጂ መሳይ የኔ ሁኝ የተሰኘው ሙዚቃ ላይ የነበረን ሪአክሽን ይሄን ይመስል ነበር በሌላ ጊዜ በሌላ የሪአክሽን ቪዲዮ በተመሳሳይ ተመልሰን እንመጣለን እንደተለመደው ቻናላችንን ላይክ ኮሜንት ሼር እና ሰብስክራይብ ማድረግ አትርሱ ጡቃ ጡቃ አትርሱ የዛሬውን እዚህ ላይ አብቅተናል መሻካላካ